ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበን ከመረጃዎቻችን መካከል አርስተ ዜናዎችን እናስቀድም። በመቀለ እርስ በርስ በተፈጠረ ግጭት ከባድ የቦምብ ፍንዳታ ተከሰተ ተባለ። ትጥቅ ስንፈታ የሚመቻችልንን ንገሩን በሚሉ ቡድኖችና ትጥቅ አንፈታም እየተዋጋን እንቀጥላለን ባሉ አካላት መካከል እሰጥ አገባው ቀጥሏል ተብሏል። በዚህ ሁኔታ ታዲያ በመቀለ ከተማ ሁለት ከባድ የቦምብ ፍንዳታዎች አጋጥመዋል የተባለው በዜናችን የምንመለከተው ጉዳይ ነው። በተያያዘም የሰላም ስምምነቱን የፈረመው የህወሓት ታጣቂዎች በየግንባሩ አዳዲስ ምሽጎችን እየቆፈሩ ነው መባሉንና ታጣቂዎቹ ወጣቶችን እያፈኑ ወታደራዊ ማሰልጠኛዎች ውስጥ እያስገቡ ስለመሆኑ መገለጹን በዝርዝር አካተናል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከአሜሪካው አቻቸው ከጆ ባይደን ጋር ተገናኝተው ተወያይተዋል። ይህን ተከትሎም የፌዴሪ ጠቅላይ ሚኒስትር አብይ አህመድም ከጆ ባይደን ጋር ይነጋገራሉ ተብሎ ይጠበቃል የሚሉ መረጃዎች ተሰምተዋል። ዝርዝራለን። የኢትዮጵያውያን ደም እንደ ጎርፍ ያፈሰሰው ግለሰብ የልጅ ልጅ የአውሮፓ ፓርላማ አባል ሆና ተመረጠች የሚል ዜና ተሰምቷል። በኢትዮጵያ ታሪክ ዘግናኝ የሆነውን የዘር ጭፍጨፋ የፈጸመውና የወገኖቻችንን ደም እንደ ጎርፍ ያፈሰሰው ግለሰብ የልጅ ልጅ የአውሮፓ ፓርላማ አባል ሆና መመረጧ እያነጋገረ ይገኛል። ይህች ሴት የማን የልጅ ልጅ እንደሆነችም እንቃኛለን። ውድ ቤተሰቦቻችን፣ ከነዚህ በተጨማሪ ማንኛውም የሰብአዊ ድጋፍ አቅራቢ ተቋም በአየርና በየብስ የሰብአዊ እርዳታ ማቅረብ ይችላል መባሉ፣ ሱዳን ወደ ሁለት ሀገር የመገንጠል ስጋት እንዳንዣበበባት መገለጹ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ ሲሆናችሁም ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ጋዜጠኛ ጎበዜ ሲሳይ ከእስር ተፈታ። ላለፉት 64 ቀናት በእስር የቆየው ጋዜጠኛ ጎበዜ ሲሳይ ከእስር ተፈቷል። መስከረም 27 ቀን 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት በ20 ሺህ ብር ዋስትና ከእስር እንዲወጣ ፈቅዶለት ነበር። ሆኖም ግን አቃቢ ሕግ ይግባኝ ጠይቆ ጋዜጠኛው በእስር ላይ መቆየቱ ይታወሳል። ሰሞኑን በ100 ሺህ ብር ዋስትና ከእስር እንዲለቀቅ በድጋሚ የተወሰነለት ጋዜጠኛ ጎበዜ ሲሳይ አሁን ላይ ከእስር መፈታቱን ሮሃ ሚዲያ ዘግቧል። ውድ የኢትዮ ታይምስ ቤተሰቦች፣ ትላንት ወደ እናንተ ባደረስነው የዜና አወጃችን እናት ፓርቲ ስምምነቱ ህጋዊ እውቅና ማግኘት ያለበት በፓርላማው ነው ማለቱን ነግረናችሁ ነበር። የሰላም ስምምነቱ በጎ ጅምር ሆኖ ሳለ ህዝብ ስለ ሂደቱ በግልጽ እንዲያውቅ አለመደረጉ ያሳስባል ሲል እናት ፓርቲ መግለጹ አይዘነጋም። በጉዳዩ ላይ ታዲያ በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር ዶክተር ዮናስ ቢርመታ እንዲህ አይነት ሁኔታ ሲከሰት አስፈጻሚ አካላት ፈጣን ምላሽና ውሳኔ መስጠት የሚችሉበት በቂ የህግ መሰረት የላቸውም ይላሉ። ዶክተር ዮናስ ቢርመታ ይህንን ያሉት ከዶይች ቬለ አማርኛ ጋር ባደረጉት ቆይታ ነው። የሰላም ስምምነቱ ለፓርላማ እንዲቀርብ የጠየቀው የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያየህ አስማረ በበኩላቸው በድርድሩ የተሳተፉት ብልጽግና ፓርቲና ህወሓት ናቸው። በጦርነቱ የተጎዳው ማህበረሰብ ደግሞ እንደ አጠቃላይ የኢትዮጵያ ህዝብ ነው። በቀጥታ የተጎዱት ደግሞ የትግራይ፣ የአማራና የአፋር ህዝቦች ናቸው። ስለዚህ ከፓርቲ በላይ በቀጥታ የጦርነቱ ገፈት ቀማሽ ስለሆኑና የሚነሱም አወዛጋቢ ጉዳዮች ስላሉ የእነሱን ፍላጎት ሊያንጸባርቅ በሚችል መልኩ ከፓርቲ ውጭ በሆኑ ሰዎች መወከል አለባቸው ብለዋል። በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል ረዳት ፕሮፌሰር ዶክተር ዮናስ ቢርመታ የሰላም ስምምነቱ ለህዝብ እንደራሴዎች ቀድሞ ቀርቦ ይሁንታ ሊያገኝ ይገባል የሚለው ምልከታ ከህግ አንጻር እንዴት እንደሚታይ ተጠይቀው እንዲህ አይነት ሁኔታ ሲከሰት የመንግስት አካል ውሳኔ ለመስጠት ሰፊ ጊዜ ስለሌለው ያንን ላያደርግ ይችላል፣ አስፈጻሚ አካላትም ፈጣን ምላሽና ውሳኔ መስጠት የሚችሉበት በቂ የህግ መሰረት የላቸውም የሚል ምላሽ መስጠታቸውን ዶች ቬሌ ዘግቧል። ይህ ሲባል ግን ጥያቄው የተገቢነት ጭብጥ የለውም ማለት እንዳልሆነ ያብራሩት የህግ ባለሙያው ይህ አለመሆኑ አሸባሪ ተብሎ የተፈረጀው አካል ከድርጊቱ ለመራቅ ከሚሰጠው ዋስትናና ህዝቡ ካለበት ችግር አንጻር መታየት እንዳለበት አመልክተዋል። ለሁለት ዓመታት ደም ያፋሰሰው የሰሜን ኢትዮጵያው ጦርነት ደቡብ አፍሪካ ውስጥ በዝግ ለአስር ቀናት ንግግርና ድርድር ከተደረገበት በኋላ ጥቅምት 23 ቀን 2015 ዓ.ም የሰላም ስምምነት እንደተፈረመ ይታወሳል።
سودان ወደ ሁለት ሀገር የመገንጠል ስጋት እንዳንዣበበባት የወታደራዊ ቡድን መሪ ተናገሩ። ሱዳን ወደ ሁለት ሀገር የመገንጠል ስጋት እንዲኖርባት አደጋ የደቀነው ሀገሪቱን እየመራ ያለው ወታደራዊ መንግስት ለሰላማዊ መፍትሄ ዝግጁ ባለመሆኑና በስልጣን ላይ ለመቆየት ፍላጎት በማሳየቱ ነው ሲሉ የሱዳን ወታደራዊ ንቅናቄ መሪ ተናግረዋል። የሱዳን ህዝቦች ነጻ አውጪ ጦር መሪ አብዱላዚዝ አልሂሉ በካርቱም ያለው መንግስት ካልተቀየረ ቡድናቸው ነጻነቱን እንደሚመርጥ ተናግረዋል። የሱዳን ህዝቦች ነጻ አውጪ በሀገሪቱ ደቡባዊ ክፍል ኑባ ተራሮችን እንዲሁም በደቡብ ምስራቅ የብሉ ናይል ግዛትን ተቆጣጥሮ ይገኛል። አልሂሉ ቡድናቸው አንድነትን ይመርጣል፣ ሆኖም ግን የካርቱም መንግስት የቀድሞዋን ሱዳን መርጦ ጭቆናን ማስቀጠል ከፈለገ ነጻነትን እንመርጣለን ሲሉ አስጠንቅቀዋል። ኑባዎች ለበርካታ አስርት ዓመታት ተገለው ቆይተዋል፣ ተገርለዋል፣ ተሰቃይተዋል፣ ከመሬታቸው እንዲፈናቀሉም ተደርገዋል ሲሉ ነው የገለጹት። የሱዳን ጦር የእርስ በርስ ጦርነትን ለመከላከልና የፖለቲካ ቡድኖች ሰላማዊ ዜጎችን በጸጥታ ኃይሎች ላይ እያነሳሱ ነው በሚል ከዓመት በፊት የመንግስት ግልበጣ ማድረጉ ይታወሳል። የመፈንቅለ መንግስቱ መሪ ጀኔራል አብዱልፈታል ቡርሃኑ ወደ ሲቪል አገዛዝ ለመሸጋገር ቁርጠኛ ነን ሲሉም ከዚህ ቀደም መናገራቸው አይዘነጋም። ማንኛውም የሰባዊ ድጋፍ አቅራቢ ተቋም በአየርና በየብስ ሰባዊ እርዳታ ማቅረብ ይችላል አለ የአደጋ ስጋት አመራር ኮሚሽን። ዛሬ የአደጋ ስጋት አመራር ኮሚሽን ወደ ትግራይ ክልል የሚወስዱ ሁሉም ኮሪደሮች ለሰባዊ ድጋፍ አቅርቦት ክፍት መደረጋቸውን አስታውቋል። የሰባዊ ድጋፍ ተቋማት በአየርና በየብስ የሰባዊ እርዳታ ማቅረብ እንደሚችሉም ገልጿል። ይህ የተገለጸው የኮሚሽኑ ኮሚሽነር አምባሳደር ሽፈራው ተክለማርያም ለተለያዩ ዓለም አቀፍ የሰባዊ ድጋፍ አቅራቢ ድርጅቶች የሰሜን ኢትዮጵያ ነባራዊ ሁኔታን በተመለከተ ማብራሪያ በሰጡበት ወቅት ነው። አምባሳደር ሽፈራው በደቡብ አፍሪካ ፕሪቶሪያ የተደረገውን የሰላም ስምምነት ተከትሎ ወደ ሰሜን ኢትዮጵያ የሰብአዊ ድጋፍ ለሚያቀርቡ ተቋማት የየብስም ሆነ የአየር ትራንስፖርት ክፍት ተደርጓል ሲሉ ገልጸዋል። በአፋር ክልል ከአባላ መቀለ፣ በሁመራ በኩል ሽራሮ፣ ሽረ፣ አክሱም፣ አድዋ፣ በጎንደር አዲ አርቃይ፣ ማይጸምሪ፣ ሽረ እንዲሁም የወልዲያ አላማጣ መስመሮች ሁሉም ለሰብአዊ እርዳታ ክፍት እንደሆኑ ተናግረዋል። በአፋር ክልል ከአባላ መቀለ መስመር የሙከራ አገልግሎት ተሰጥቷል የተባለ ሲሆን በሁመራ በኩል ሽራሮ፣ ሽረ፣ አክሱም፣ አድዋ በኩል ከገቡ 16 ከባድ መኪናዎች መካከል 3ቱ የሕክምና ቁሳቁስ ይዘው ገብተዋል ሲሉም ገልጸዋል። ማንኛውም የሰብአዊ ድጋፍ አቅራቢ ተቋም በአየርና በየብስ ሰብአዊ እርዳታ ማቅረብ ይችላል ብለዋል ኮሚሽነሩ። የራያ ጉዳይ በህዝበ ውሳኔ እንዲፈታ ኮሚቴው ተስማምቷል። የወልቃይት ጉዳይ ግን በኮሚቴው ተቃውሞ ገጥሞታል የሚለው መረጃ አሁንም በተደጋጋሚ እየተሰማ ነው። የራያ ጉዳይ በህዝበ ውሳኔ እንዲፈታ ኮሚቴው ተስማምቷል እየተባለ ይገኛል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የራያንና የወልቃይትን የአማራ ማንነት አስመላሽ ኮሚቴዎች በተናጠል በግል በማነጋገር ጥያቄያቸው በህዝበ ውሳኔ እንዲፈታ ለማግባባት የሚያደርጉት ጥረት የራያን ኮሚቴ በማሳመን ረገድ የተሳካላቸው ይመስላል ይላል ማገር የተሰኘው የበይነመረብ መገናኛ ብዙሃን ዘገባም። ዘገባው ለጉዳዩ ቅርበት ካላቸው ምንጮች የተረዳውን ሲል እንዳስነበበው የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በቅድሚያ የራያ አማራ ማንነት አስመላሽ ኮሚቴ አባላትን ሰብስበው ጥያቄያቸው በህዝበ ውሳኔ እንዲፈታ ለማግባባት ባደረጉት ግፊት የአባላቱን ይሁንታ ማግኘታቸው ታውቋል። ርዕሰ መስተዳድሩ በተመሳሳይ ዓላማ ከወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት ጋር በግላቸው ያደረጉት ስብሰባ ግን በኮሚቴው አባላት ተቃውሞ ምክንያት ሳይሳካ ቀርቷል የተባለው የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት የወልቃይት ጉዳይ ፖለቲካ ስለሆነ መፈታትም ያለበት በፖለቲካ መንገድ ብቻ ነው የሚል አቋም መያዛቸውን የዜናው ምንጭ አመልክቷል። በዚህ ጉዳይ ላይ የትኛውም ወገን ግን ይፋዊ አቋሙን አልገለጸም። የሶማሊያውና የኤርትራው ፕሬዝዳንት በኤርትራ ስልጠና ላይ የሚገኙትን የሶማሊያ አየር ኃይል አባላትን ጎበኙ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በኤርትራ ስልጠና ላይ የሚገኙትን የሶማሊያ አየር ኃይል አባላትን መጎብኘታቸውን ቪላ ሶማሊያ ዘግቧል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በሶስት ወራት ውስጥ ለሁለተኛ ጊዜ ወደ ኤርትራ ጉብኝት ማድረጋቸው ይታወቃል። ዶክተር ወንደሰና ሰፋ በሰላም ስምምነቱ የአማራን አቋም እያሳወቀ ነው ብለዋል። በተያያዘም ጄኔራል ተፈራ ማሞ ህክምና የተከለከሉበት ምክንያትንም ፍንጭ ተሰምቷል ይላል የአሻራ ሚዲያ ዘገባ።
የአማራን ጉዳይ በተመለከተ ወደ ድርድር ሜዳው እንዲመጡ ከተመረጡት አራት ተደራዳሪዎች አንዱ የሆኑት ዶክተር ወንደሰን አሰፋ ትኩረታችንን ለዓለም አስረድተናል ብለዋል። ዶክተር ወንደሰን ማገር ከተባለ የበይነመረብ ሚዲያ ጋር ባደረጉት ቆይታ ላይ የአማራ መሰረታዊ ጥያቄዎችንና የሰላም ድርድሩን በተመለከተ የአፍሪካ ህብረትን ጨምሮ ለሌሎችም ተቋማት በተለያዩ መንገድ አሳውቀናል ብለዋል። የአማራ ተደራዳሪዎች መቋቋማቸው ከማንም በላይ ያስደነገጠው ያገዛዙን ሎሌዎች ነው። አብን የተባለው ፓርቲም እነ ዶክተር ወንደሰን አሰፋን በመቆም መግለጫ መስጠቱ ይታወሳል ይላል ዘገባው። አንዳንዶች ጀነራል ተፈራ ማሞ ወደ ውጭ ለህክምና እንኳን እንዳይወጡ የተከለከሉት የአማራ ተደራዳሪ ሆኖ መመረጣቸውን ተከትሎ ነው ይላሉ ነው ተብሏል። ጀነራል ተፈራ ለዲፕሎማሲ ስራ ነው ከሀገር የሚወጡት በሚል በአገዛዙ ዘንድ ፍርሃት ወለድ ቁጣ መቀስቀሱንም ዘገባው ያትታል። ነገር ግን ጀነራል ተፈራ ወደ ውጭ የሚወጡት በኢትዮ ኤርትራ ጦርነት ጉልበታቸው አካባቢ የገባባቸውን ጥይት ለማስወጣት እንደሆነም ዘገባው የሚያትተው። ከጀነራል ተፈራ ማሞ ሰውነት ውስጥ 3 የጥይት ስብርባሪዎች እስካሁን እንዳልወጡ ተጠቅሷል። ለዚህ እንኳን ህክምና መከልከላቸው ነው ታዲያ እያነጋገር የሚገኙም። እነ ጀነራል ታደሰ ወረደ ለድርድር ናይሮቢ ላይ ዘና እያሉ፣ ጀነራል ተፈራ ለህክምና ወደ ውጭ እንኳን መሄድ መከልከላቸው ግን አነጋጋሪ ነው ተብሏል። የኢትዮጵያውያንን ደም እንደ ጎርፍ ያፈሰሰው ሰው የልጅ ልጅ የአውሮፓ ፓርላማ አባል ሆኗ ተመረጠች ተባለ። የኢትዮጵያውያንን ደም እንደ ጎርፍ ያፈሰሰው የቤንቶ ሙሶሎኒ የልጅ ልጅ የአውሮፓ ፓርላማ አባል ሆና ተመርጣለች የሚል መረጃ ተሰምቷል። ፋሽስቱ ጣሊያን ኢትዮጵያን ሙሉ በሙሉ ለመግዛት ባደረገው ከአራት ዓመት በላይ ወረራ በርካታ ኢትዮጵያውያንን በጭካኔ መረሸኑ ይታወሳል። የካቲት 12 የፈጸመው ዘግናኝ ጭፍጨፋም አንዱ ተጠቃሽ ነው። አሁን ላይ ታዲያ የዚህ የጨካኝ ሰው የልጅ ልጅ ወደ አውሮፓ ፓርላማ አባል ሆና ተቀላቅላለች የሚል መረጃ ነው የተሰማው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ከአሜሪካ አቻቸው ጆ ባይደን ጋር ተገናኝተው ተወያይተዋል ተብሏል። አንዳንድ የብልጽግና አክቲቪስቶች ደግሞ የአሜሪካው ፕሬዝዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋርም መነጋገራቸው አይቀርም እያሉ ነው። ጆ ባይደን ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ተገናኝተው ውይይት ማድረጋቸውን የተሰማው ይህንን ተከትሎ ነው። ጠቅላይ ሚኒስትር አብይ አህመድም ከአሜሪካው ፕሬዝዳንት ጆ ባይደን ጋር በግብፅ ሻርም አልሼክ ተገናኝተው ይነጋገራሉ ተብሎ ይጠበቃል ሲሉ ለብልጽግና ፓርቲ ቅርበት ያላቸው አክቲቪስቶች እየገለጹ የሚገኙት። የፌዴራል መንግስቱ ከትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይንም በትግርኛው ምህጻረ ቃል ከህወሓት ጋር በደቡብ አፍሪካ የሰላም ስምምነት መፈራረሙን ተከትሎ አንዳንድ አስገራሚ ጉዳዮች ሲስተዋሉ እንደነበር አይዘነጋም። በተለይም በውጭ ሀገር ያሉ የትግራይ ዲያስፖራዎች የሰላም ስምምነቱን በመቃወም መንገድ በመዝጋትና በሌሎችም ድርጊቶች ተቃውሟቸውን ሲያሰሙ ተስተውሏል። አሁን ላይም ታዲያ እንደዚህ አይነት ተመሳሳይ ክስተቶች በዚሁ በመቀለ ደግሞ እየተሰሙ ነው። በመቀለም የሰላም ስምምነቱን ባልተቀበሉት መካከል ግጭት ተፈጥሯል ነው የተባለው። በመቀለ የሰላም ስምምነቱን ባልተቀበሉ መካከል በተፈጠረ ግጭት በከተማዋ ከባድ የቦምብ ፍንዳታ ነበረ የሚል መረጃን ከአዩዝ ሀበሻ ተመልክተናል። በመቀለ ከተማ በትላንትናው ዕለት ከፍተኛ ወታደራዊ አመራሮች ከፖለቲካ ክንፉ አመራሮች ጋር ውይይት ማካሄዳቸው መነገሩ የሚታወስ ነው። በሌላ በኩል በመቀለ የትህነግ ታጣቂዎች በየግንባሩ አዳዲስ ምሽጎችን እየቆፈሩ ነው የሚል አስገራሚ መረጃ አሁንም ተሰምቷል። ወጣቶችንም እያፈኑ ወደ ወታደራዊ ማሰልጠኛዎች እያስገቡ ነው እየተባለ ነው። ይህ የህወሓት ታጣቂዎች ተግባር ታዲያ ወጣቶቹን ለሁለት እንዲከፈሉ አድርጓቸዋልም ነው እየተባለ የሚገኘው። ሁለት ቡድን ሆነው ትጥቅ ስንፈታ የሚመቻችልንን ንገሩን፣ ለመፍታት ዝግጁ ነን የሚልና እኛ ትጥቅ አንፈታም እየተዋጋን እንቀጥላለን በሚሉ አካላት መካከል እሰጥ አገባው በቀጠለበት ሁኔታ ነው ታዲያ ዛሬ በመቀለ ሁለት ቦታ የቦምብ ፍንዳታ አጋጥሟል የተባለው። በሰዎች ላይ የደረሰ ጉዳት ባይኖርም ሂደቱ ግን አሳሳቢ ነው የሚሉ መረጃዎች እየተሰሙ ይገኛሉ።